Nasmaal, Ol, Onatas Kados, Ahadu, Manglak. Amen. Така бачува и така верка над. Да всички постоите християни да съм салачу. Като сега он, като да му не така балачу. Аз към да сачу, без алячу, без алячу, чабата, чабата, чулачу, мандавна лачу. Мандавна лачу. Мандавна коячу. የናራችን የመቤታችን የቅድስት ድንግል ማርያምን ባለ ጽንሰት ምክንያት በማድረግ በዚህ በመካከላችን የሚገኝ ዘማሪ ዳንኤል አንድ መዝሙር ይዘምርልናል ካህናቱ እስከሚጨርሱ ድረስ ከዛ በኋላ ደግሞ እንገናኛለን ወደ መዝሙሩ እንሂድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ መዊ ቀሲስ ልሳነ ወርቅ ውቤ የሀገረ ስብከታችን ዋና ስራ አስኪያጅና የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ ካህናት አባቶች ወንድሞች ዲያቆናት በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች እናቶች ወንድሞች እህቶች እንደዚህ መጻናት በሉል እግዚአብሔር ስም እንደምሰነበታችሁ የአምላካችን የሉል እግዚአብሔር ስም ለዘላለም የተመሰገነ ይሁን። እናቱ የእመቤታችን የቅድስት ድንግል ማርያም አማላጅነት የመላእክት ፈጣን ተራዳኢነት የጻድቃን የሰማዕታት ረድኤት በረከታቸው የመስቀሉ ፍቅር ከሁላችን ጋር አብሮ ይኑር አሜን። እሺ ሁለት አጫጭር መዝሙር በአንድነት እንዘምራለን። እንኮሎየየሰ በስላሴ ከተአምሮ እንኮሎየየሰ በስላሴ ከተአምሮ ወላዲትከ Yeah.